እናትህ ነው ያደረሰኝ እስከዛሬ ቸርነትህ ነው የጠበቀኝ እስከዛሬ ላመስግንህ የኔ ጌታ በዝማሬ ላመስግንህ የኔ ጌታ በዝማሬ መክሊቴን ቀብሬ ባሳዝንህ መብራቴንም ይዤ ባልጠበቅህ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተህ ከሞት አውጣኝ ከቤትህ ርቄ መስጠገብኩኝ በረሃ በርዛት ተቸገርኩኝ አምናለሁ አምላኬ እንድትምረኝ ለይቅርታ መጣሁ ተቀበለኝ ቸርነትህ ነው ያደረሰኝ እስከ ዛሬ ቸርነትህ ነው። ሰላም ሰላም፣ ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ እንኳን ለአባታችን አቡነ ሀብተ ማርያም ጻድቅ ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርሃ መስከረም 26። አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስም መስከረም 26 በዚች ቀን እግዚአብሔር የመላእክት አለቃ ገብርኤልን ወደ በራኪዮ ልጅ ዘካርያስ ልኮት መጥመቀ ዮሐንስ ከእርሱ ስለመወለዱ አበሰረው። ስሙ የተመሰገነ እግዚአብሔር ልጅን ይሰጠውም ዘንድ ያስቀድሞ ሁል ጊዜ በመጸለይ ወደ እግዚአብሔር ይማልድ ነበር። ልጅ ያልወለደውን እግዚአብሔር ብዙ ተባዙ ምድርን ሙሏት ያለውን በረከት ያጣ ነው በማለት እስራኤል ይገዳደሩት ነበርና ልመናውንም ሰማ። በቤተ መቅደስም ቁሞ ዕጣንን ሲያሰርግ መልአኩን ላከለት። በከበረ ወንጌልም እንደተባለ መንገዱን ይጥረግ ዘንድ በንጉሥ ክርስቶስ ፊት እንደሚሄድ የተነገረለት ታላቅ ነቢይ ዮሐንስ ከእርሱ መወለዱን አበሰረው። ዘካርያስም የሰውነቱን መድከም የመውለጃውም ዘመን እንዳለፈና ፈጽሞ እንዳረጀ የሚስቱም እንዲሁም ዘመኗ እንዳለፈና ፈጽማ እንዳረጀች መካንም እንደሆነች ያውቃልና፣ ስለዚህ ይህ ነገር እንዴት ይሆንልኛል? እኔ ያረጀው ሽማግሌ ነኝ፣ ሚስቴም እንዲሁ ዘመኑ አልፎ መካን ሆናለች ብሎ እግዚአብሔርን መልአክ ተከራከረው። መልአኩም እኔ ይህን ልነግርህ ከእግዚአብሔር ዘንድ ወደ አንተ ተልኬ ነበረ። ልትጠራጠር ባልተገባህም ነበር። አሁንም ይህ በጊዜው እስቲፈጸም ዲዲያ ሁነህ መናገር ይሳንሃል ብሎ ገሰጸው። ዘካርያስም የወልድ እግዚአብሔርን መንገድ የሚጠርግ ዮሐንስ እስከሚወለድበት ጊዜ ድረስ ዲዲያ ሆነ። በሚገረዝበትም ቀን የሕፃኑን አባት ዘካርያስን የሕፃኑን ስም ምን ብለው እንደሚሰይሙት ጠየቁት። እርሱም ብራና ለምኖ ስሙ ዮሐንስ ነው ብሎ ጻፈ። በዚያም ጊዜ አንደበቱ ተፈቶ እግዚአብሔርን አመሰገነው። ስለ ልጁ ዮሐንስም እርሱ የልዑል ነቢይ እንደሚባል መንገዱንም ይጠርግ ዘንድ በእግዚአብሔር ፊት እንደሚሄድ ትንቢት ተናገረ። ለእግዚአብሔር ምስጋና ይሁን። እኛንም በዘካርያስና በኤልሳቤጥ በምልጃቸው በዮሐንስም ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለጽንሰትክ በሰሌዳ ክርስአ ዘተገለፈ ለኤልሳቤት እመከ እምሃደረ ወረሃ ሐለፈ ዮሐንስ መልአከ እንተ ትኩአነን አልአፈ ከመፈጽሞ ዘወጠንኩ ስብሃቲከ ትሩፈ በውስጠ ሀዘኝ አልኖሰሰ መጽሐፈ። በዚችም ቀን የሰማዕቱ የቅዱስ ዮስጦስ ልጅ የቅዱስ አቦሊ የስጋው ፍልሰት ሆነ። ዳግመኛም የአስር ሺህ ሰማዕታት የቅድስት አጋታ የበርበራ ዩልያና የአባት ጊዮርጊስም መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። አርኪ ሰላም እንዘ እብለ ለፍልሰተ ስጋኪ
أهلي والدي يوستوس أبولي اسمه أتسان أكا لك زعبيري كهالي إدن إدن أكا و إفر أهكا معتا اللوى كتعالي إنزا بمتبحاتا محاسكا مسجا يليلي መስከረም 26 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ ቅድስት ድንግል ማርያም፣ ቅዱስ ዮሴፍ አረጋዊ፣ ቅዱስ ዮሐንስ መጥምቀ ጽንሰቱ፣ ቅዱሳን ዘካርያስ እና ኤልሳቤት፣ ቅዱስ አቦሊ ሰማዕት ፍልሰቱ። ወርሃዊ በዓላት፦ ቅዱስ ቶማስ ሐዋርያ፣ አቡነ ሀብተ ማርያም ጻድቅ፣ አቡነ ኢየሱስ ሞዓ ዘሐይቅ፣ ቅዱሳን ሰማዕት ናግራን፣ ቅዱስ አቡነ ሰላማ ካስቴ ብርሃን። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ መላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ከጌታ የተነገረ ታላቅ ቃል ይፈጸማልና ያመነች ብፅዕት ናት። ሉቃስ ምዕራፍ 1 ከቁጥር 41 ዛቀረብኩ መሐለቲ አዘክሪ አላፈ መለ ተጸመርኩ ዘለፈ ለለአነበበ ተወከፈ ዘለትየ መጽሐፈ እንታርስ ከእግዚኦ ጸሪቀ መብለ ተወከፈ መእለ አብኡ ብሉዋን ዘተረፈ ነቢያተ ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻርቃን ወመላእክት ትጉሃን ድናግል አዲ ወመነኩሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ መንሶ ህፃን ለዛህ ጽፎ በክርታስ ወለዛህ ጽፎ እንዘይ ድረስ እዛ አንብቦ ለዘ ተርጉሞ በልሳን ሐዲስ ወለስሞ ቃሉ በዝረ መንፈስ በጾለትሙ ማርያም ሐርቂታ ኩሉ እምባስ ህቡረ ይማርና ኢየሱስ ክርስቶስ ጌታዬ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡለት ይልቅ የድሄቱን አነስተኛ መባ እንደተቀበልክ የድሄቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉህን አላፍ መላእክትን እያሰብኩ በችግሬ ጊዜ ማቀርብልህ ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኩሳት ሆይ ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንም መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ህሊና ያዳመጠ በደለኛን ሁሉ የምታስምር የጌታዬ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን። ቸርነትህ ነው ያደረሰኝ እስከ ዛሬ፣ ቸርነትህ ነው የጠበቀኝ እስከ ዛሬ። ላመስግንህ የኔ ጌታ በዝማሬ፣ ላመስግንህ የኔ ጌታ በዝማሬ። መክሊቴን ቀብሬ ባሳዝንህ፣ መብራቴንም ይዤ ባልጠበቅህ፣ በታላቅ ይቅርታ እንዳትረሳኝ፣ በፍቅር ጎብኝተህ ከሞት አውጣኝ። ከቤትህ ርቄ መስጠገብኩኝ፣ በረሃብ በርዛት ተቸገርኩኝ። አምናለሁ አምላኬ እንድትምረኝ፣ ለይቅርታ መጣሁ ተቀበለኝ። ቸርነትህ ነው ያደረሰኝ እስከ ዛሬ፣ ቸርነትህ ነው